ያው ሳምራዊ ጸጋ ይባላለሁ። ከያ ይከን ወላጅ ነው። ስራዬ ያው ባንክ ቤት ተቀጥሬ ስራ ነበር። በቃ ከአንድ ቤት አንድ ልጅ መውጣት አለበት ስላሉ እኔ ደግሞ የመጀመሪያ ልጅ ነኝ። ግዴታ መውጣት ስላለብኝ ወይ እኔ ወይ እናቴ መውጣት አለባት። እናቴ ከምትወጣ ደግሞ እኔ መውጣት አለብኝ ብዬ ነው የወጣሁት። ያው በቀበሌ ነው የምንወጣው። የአንዱ ልጅ ከወጣ የአንዱ ልጅ ካልወጣ ደግሞ ለምንድን ነው የእኔ ልጅ የወጣው የሌላውስ ለምንድን ነው የማይወጣ እያሉ ነው የሚያስወጡ። ሲመለምሏችሁ ማን ልትወጉ ነው ለምንድን ነው የምትወጡት ይሏችኋል? ምክንያቱም በቃ ሀገራችሁን ትግራይን አገር ለማድረግ በቃ ሰላም ለማድረግ ነው የምንወጣው። እናንተ የምትወጡት በቃ ለሀገራችሁ ጦርነቱ አገር ሰላም ለማድረግ ነው ብለው ነው። በቃ ለሌላ አይደለም ለሱ ነው የሚያስወጣው። ከወጣ ከትግሬ ከመጣ 20 ቀኔ ነው የመጣሁት። ያውም ተዋግቼ አላውቅም። አንድ ጊዜ በአሁኑ ግዳጅ ነው የወጣሁት። ህክምና ነበርኩኝ ታምሜ ነበር። አሁን ለአንድ ጊዜ ነው የወጣሁት ግዳጅ። እዛ ኩያ ነበርኩኝ ተመዘገብ። ከዛ ስልጠና እዛ ሮማናት ላይ ሰለጠን። ከዛ ቀጥታ በአውቶቡስ አንድ ወር ከሰለጠንን መጣን ወደ አጣዬ ገባን። ስንመጣ ብዙ ነው ወደ 20 መኪና ምናምን 30 እንሆናለን የመጣ ነው ብዙ ናት። ስንመለስም ያው ወደዛው ነው የሚያስገቡን ተመልሰው። ደግሞ ማምለጫም የለም ልናመጣ አልችልም አንዴ ገብተናል። እንደው ስትነሱ እከሌ የሚባል ጥላት አላችሁ እሱን ነው የምትወጉት ያሏችሁ ማን ነው? አብይን ነው የምንይዘው ነው የሚሉን። ግን አብይን ልንይዘው ነው የመጣ ነው አዲስ አበባ ገብተን። ያው በቃ ለትግራይ ህዝብ ማጥፋት ነው የሚፈልገው እና እሱን ለመያዝ ነው ምናምን ተባል ነው። ያው መጀመሪያ ሲሉን በፖለቲካ ምናምን ነበር ሲነግሩን። ትምህርት አለ ፖለቲካ ስንማር ስልጠና ምናምን ያው ስለምንሰበክ በቃ እናምናለን። አሁን የምንሰማ አሁን ትታረዳላችሁ ትደፈርላችሁ ምናምን ነው የሚባለው። ግን የሰማነው እና ያየነው እውነት አይደለም። እሺ፣ ስሜ ሀጎስ አረፋይኔ ይባላል። የተወለድኩ ውቅሮ ማራይ፣ የኖርኩበት ደግሞ አክሱም። ከአክሱም ነው የመጣሁ። እኔ ለመምጣት አልፈለግኩም፣ የባህላዊ ልብስ ጥልፍ። ከዛ እኔ ወደ ስራ ነው ያልኩ፣ ወደ ስራ ነው አሁባ። አሁን አልመጣም ያልኩ፣ ትመጣለ አልመጣም። እዚህ ክርክር ከደረገ እኔ መሄድ መረጥ ጀመርኩ። ከዛ ሰውየው ተኮሰ፣ ሌላ መላልሽ መጡ። ብዙ ጊዜ ቤቴ ተንኳኩቷል። የለም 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 ሲባል አንድ ቀን ነው ያገኘኝ። ሁለት ልጅ ሳለ የት እንደገባሁ እኔ አላውቅም። ቁርስ በልቼ ወደ ስራ ነው የባለቤቴ ያላከኝ። ከዛ ነው የወጣሁ። ምልሻ እኔ ይመስለኝ ጉዕሽም ይመስለኝ መልሻው የከተማው የተራ መልሻ እኮ ጸጥታ። ከዛ መጡ ወሰድን። አኸባ ብለን ከገባን ብዙ ሰዎች ተሰባስቦ ወጣቶች። ከዛ መኪና መጣ ደዩ ያል። ከዛ ምን አማራጭ የለን ከላሽ እዛ ነው የተከበበ ደጀ መስቀል። ከአደግራት ደግሞ ሁለት ቀን አንድ ቀን ሌላ ሰው አንድ ቀን ደግሞ በተራ ነው መፍታት መቅጣ ቻለ። ከዛ መጣ ነው መቀሌ አልፎ አደርን። ከዛ ራያ የሚባል አደርን። ብዙ ሌሊት ነው የምመጣ ነው። ትንሽ ትንሽ ድሮን አለ አየር አለ ስለሚሉ ከዛ ተቆራርጦ መጣን። ከሸዋሮዊት የምትባል ደግሞ ከጫፋ ነው ከተማ የወረድን። ከዛ ተራራ ወጣን። ከደ ተራራ እዛ ከትናንት ወዲያ ከሰራዊቱ አቀላቀሉኝ። እናንተ መረብ ነው እናንተ እዛ ይለው ቡተኑ። ከቡተኑ ትናንት 11 መሰለኝ ይሆናል ውጊያ ጉ ያል ወድላ ብረት አልነበረም። የተዋገው ሰው እዛ ነበሩ። እሳቸው ከወጡ እኛ ገብተናል። ከእናንተ ብረት ሰጥተናል። ከዛ ከሰጡ አንድ ክላሽና አንድ ካዝና ሰጠን። ከዛ ተጠገናል። ከተጠገና በኋላ ተኩስ በኃይል ተኩስ አለ። የእኛ ደግሞ ሰራዊት ሸሹ። ሲሄዱ ሶስት አራት ሰዎች ደግሞ ዝም አለ። እጅ ለመስጠት ማለት ነው። የተመቱ ብረታት ነበር። እዚ አንድ እዚ አንድ እዚ አንድ ነበር። እኔ ተኝተ ብረቱ ጸፈጸፍኩ። ሰው ደግሞ ሰው ደግሞ ሁለት ብረት እያዙ
zimalna ugya tatawale firkisat yihon lemorot neberin bota izza no gahmustu zallo nya gahmustu izza no yenna to tadar zino tenesi hellim bemales tihedalle gin alfelegna izle mistet no bigdash lemetta no ugya adellem alde alfelegna tala talatacho techerishwal selam lemeragagat adis sawal megbat no ijalo kewldiya kegeba no duranalle ayiralle yejemurut alissemal yidefla igellallu endezi yissemal ine gene yimilo wottatu tigray wottatu alqwal yellem iyalle za gimbar beselam ejmestet no ejmestet no yefelgo ejju kesette min mekalakeya mat mekalakeya yihager nji ya and killil adellem yihager selhone ayigellim ayard min honanal እኛ ነው ትናንት እኮ ተያዘን እኛ ነው እስካሁን አምስት መኪና ሆነን መጣን አምስት መኪና ሆነናል መሲኑ አምስት ሰልጣኝ አለ አለ ይቀረው እንዲህም እጅ የሚሰጥ ብዙ ሰው አለ ንሰጣለን የሚል ሰው ወታደሩን ብዙ አለ ይሰጣል እኔ በጣም ነው የማመሰገንኩ እንደዚህ ስሩ ከግዳጅ ብለው ከወጣኝ እጅ ለመስጠት ነው የተበከስኩኝ ከመትኩ መትኩ ከልመትኩ ግን እየሰጠ ነው ብዬ አምኝ ነበር እንደኔ ተማሩ ከህይወትን ከጎደና ማትረፍ እንደኔ በሰላም ገብተህ መውጣት ነው ለራሳቸው ለስልጣን እንጂ ለህብረተሰብ አይደለም ራሳቸው ወደ ቤት ነው ያለው ወጣት ነው የረገፈ ያለው የሞተ ያለው አደ ትግራይ ነው ያነባች ያለው እሳቸው አይደለም